እንደምን ቆያችሁ? በዚህ ቪዲዮ የምናየው የዩቱብ ቻናል አከፋፈት ነው። ስለዚህ የዩቱብ ቻናል እንዴት እንደምትከፍት፣ ብራንድ ኒው የሆነ ቻናል፣ ኖርማል ቻናል አለ፣ ብራንድ ኒው የሆነ ቻናል አለ። ሁለት አይነት ነው። ስለዚህ ዩቱበሮች መክፈት ያለባቸው ልክ የጂሜል አካውንት ሲኖርን የምንከፍተው አይነት ባይ ዲፎልት የነበረው ቻናል ሳይሆን ብራንድ ኒው ቻናል ነው ማለት ነው። ስለዚህ ብራንድ ኒው ቻናል እንዴት እንደምንከፍት እስቲ እንመልከት። ስለዚህ ብራንድ ኒው ቻናል ለመክፈት ወደ ብራውዘር ጋር እንሄድና ወደ እኛ ዩቱብ ቻናል ወይም ወደ እኛ ዩቱብ እዚህ ጋር ዩቱብ ብለን ስንከፍት አካውንታችን ወይም የጂሜል አካውንት ሎጊን አድርገን ከሆነ እዚህ ጋር ሲታዩት የጂሜል አካውንት ሎጊን ተደርጓል ማለት ነው። ስለዚህ በዚህ አዲስ ቻናል ክሬት ማድረግ ባይ ዲፎልት የእኛ ፈረስት ኔም እና ላስት ኔም አለ። እሱ ቻናል ኖርማል ቻናል ነው የሚባለው። ይሄ ቻናል ብራንድ ኒው በኋላ ወይ ትራንስፌር ማድረግ አለብን። ስለዚህ ይሄ ቻናል ብዙም ብራንድ አይደለም ማለት ነው። ስለዚህ ብራንድ ኒው ቻናል እንዴት ነው በዩቱብ ላይ የምንከፍተው? ብራንድ ኒው ቻናል ለመክፈት እዚህ ጋር ይታችኋል፣ የእናንተ የአካውንት ኢንፎርሜሽን አለ። እዚህ ጋር ትገቡና እዚህ ወታች ወረድ ብለን ሴቲንግ እንገባለን። ከሴቲንግ ስር እዚህ ጋር ስታዩት እዚህ ቻናል ስታቴስ እንደ ፊቸር አድ ኦር ማናጅ ዩር ቻናል ኦር ቻናልስ የሚላለ። ስለዚህ እዚህ ጋር ክሊክ አደርጋለሁ። እዚህ ጋር ሲመጣ የኔ በፊት የሰራኋቸው ቻናሎች ካሉ እዚህ ጋር ይታያሉ። አሁን ግን አዲስ ቻናል ክሬት ለማድረግ ስለፈለግኩ እዚህ ጋር ክሬት ኒው ቻናል እላለሁ። ስለዚህ እዚህ ጋር ቱ ክሬት ኒው ቻናል ክሬት ብራንድ አካውንት ይላል። ስለዚህ ክሬት ብራንድ አካውንት እዚህ ጋር ሰራለሁ። እዚህ ጋር ቻናል ኔም ማለት ነው፣ ብራንድ አካውንት ኔም እሰጣለሁ ማለት ነው። ለምሳሌ ምን ልበል? ማይ ቤስት ብዬ ማይ ቤስት ቱብ፣ ወይም ሌላ ለምሳሌ የፈለጋችሁት ኢትዮ ክሬተር የሚል ስም ሰጠው ለቻናል። ስለዚህ እዚህ ጋር ክሬት አረኩኝ የኢትዮ ክሬተር ቻናል ክሬት ለማድረግ። ስለዚህ ኢሚዲየትሊ ቻናል ወደ ኢትዮ ክሬተር ክሬት ተደርጓል ማለት ነው። ስለዚህ ይሄንን ቻናል እንዴት ማኔጅ እንደምናደርግ በሚቀጥለው ቪዲዮ እንዴት አፕሎድ እንደምናደርግ እና የሚቀጥል ክፍል ላይ እንገናኛለን። በዛሬ ክፍል ያየ ነው ብራንድ ኒው የሆነ ቻናል ወይም ብራንድ ቻናል እንዴት ክሬት እንደምናደርግ አይተናል ማለት ነው።